አማርኛ የቻለ ብዙ አድቫንቴጅ አለው አማርኛ የቻለ ብዙ መጽሐፍት ማንበብ ይችላል በሌሎች ቋንቋዎች እንዳይዘጋጅ ስለታገደ ለረጅም ጊዜ ማለት ነው በአጼዎቹ ስራ የጥበብ ስራዎችን ቲያትር ምን ብንል እነዚህ በሙሉ አማርኛ የሚናገር ሰው ያገኛቸው አድቫንቴጆች ናቸው አንድ ወላይተኛ የሚናገር ሰው እነዚህ ነገሮች እንደ ልቡ ማግኘት አይችልም በሱ ቋንቋ የተዘጋጁ እኩል እድል አላገኘም ማለት እኔም ጭምር የዛ ፕሪቪሌጅ ተካፋይ ነኝ የዛ ልዩ ጥቅም ተካፋይ ነኝ ልዩ ጥቅም ከነበረባቸው ነገሮች አንዱ ሃይማኖት ነው የፆታ ፕሪቪሌጅ ለምሳሌ የእኩልነት ጥያቄ ሲመጣ የሚመጣው ፕሪቪሌጆችን ቻሌንጅ አድርጎ ስለሆነ የሴቶች መብት ይከበር ሲባል ወንዶች መቆርቆር እንትም ማለት መደናገጥ ይጀምራሉ ጥቅሜ ይነካብኛል ለሚል ስጋት ስለሚኖራቸው ምንጊዜም ፕሪቪሌጆች ቻሌንጅ ሲደረጉ ሰዎች ስጋት ውስጥ ይገቡና በጥላቻ በምን የመፈረጅ ሂደቶች ይኖራሉ ማለት ነው ጥቁሮች ለምሳሌ እነ ማልኮሚክስ እነ ማርቲን ሉተርኪንግ ጥላቻ ሰባኪዎች ይባሉ ነበር ነጮችን እንዲጠሉ አስተምራላችሁ እየተባሉ ይከሰሱ ነበር ምንም እንኳን የእነሱ አስተምህሮት ያ ያልነበረ ቢሆንም ማለት ነው ለምን ከተባለ ምንጊዜም የእኩልነት ጥያቄ ስታትስ ኮን ይበጠብጣል የእኩልነት ጥያቄ ምን ሲኖር ነው የሚኖረው መጀመሪያውኑ መበላለጥ ሲኖር ነው አይደል እኩልነት ሳይኖር ሲቀር እኩል እድል ሳይኖር ሲቀር የእኩልነት ጥያቄ ሲመጣ ቦታውን ላይ ግርግር ይፈጥራል ይሄ በቃ የታወቀ ነው የኩልነት ጥያቄ ሲመጣ ግርግር ይፈጠራል ለምሳሌ ነጮች ለምሳሌ ነፃ ሆነው እንትን ይሉ ነበር ትምህርት ቤት ለብቻቸው ተዘጋጅቶላቸው ይማራሉ አውቶቡስ ላይ ለምሳሌ ሲሄዱ ጥቁሮች ከኋላ ይቀምጣሉ አብዛኞቹ እንደውም ቆመው ነው የሚሄዱት ነጮች ሲመጡ ይነሳሉ ነጭ የሚጠቀምበት ሆቴል ውስጥ ጥቁር መጠቀም አይቻልም አያቹ ነጻ ሰላም አያየር ነበር አይደል በእነሱ እንትን ሰላም ማለት ነው በጊዜ ሂደት ግን ጥቁሮቹ የበለጠ ሲቪል ሬዚስተንስ እንቅስቃሴዎቻቸውን ሲጀምሩ ቦይኮት ማድረግ ጀምሩ የተለያዩ አይነት መንገዶችን ተጠቅመው እንትን ማለት ጀምሩ ሰላማዊ ሰልፍ ማድረግ ጀምሩ የዛን የተበጠበጠ በየጊዜው አድማ በታኝ ይመጣሉ ውሾች ጥቁሮች ይነግሳሉ በቃ ሚዲያው ሌላ ወሬ አይኖረውም አገሪቱ ተበጠበጠች አሉ በእነሱ እይታ ማለት ነው ጥላቻ እየሰበኩ በቃ ህዝቡን አባሉት ማለት ጀመሩ ምክንያቱም ስታተስኮ ስለሚበጠበጥ ማለት ነው እኩልነት ቻሌንጅ የሚያደርገው ስታተስ ነው ስታተስ ማለት አሁን ያለው ሁኔታ ማለት ነው አሁን ያለውን ሁኔታ አሁን ያለውን አደረጃጀት ስለሚንጠው የኩልነት ጥያቄ ሁልጊዜም እንደዚህ ብጥብጡን እንደ መጥፎ እንደ ጥላቻ የሚቆጥሩ እንትኖች ይኖራሉ ያ ብቻ አይደለም ፕሪቪሌጆችን ቻሌንጅ ስለሚያደርግ ነው መበላለጥን ቻሌንጅ አድርጎ የሚመጣ ሰዎች በሆነ መልኩ ያገኟቸው ማዕረጎች ይኖራሉ ፕሪቪሌጅ ማለት ማዕረግ ብለልና ማህበራዊ ማዕረግ ልንለው እንችላለን ወይም ፖለቲካዊ ማዕረግ ልንለው እንችላለን የሆኑ ሰዎች በሆነ መንገድ ያገኙት እንትን ይኖራል ልዩ ተጠቃሚነት ይኖራል ለምሳሌ አማርኛ ተናጋሪዎች እኔንም ጨምሮ ማለት ነው የተለየ ጥቅም ያገኘንባቸው ብዙ አጋጣሚዎች አሉ ፌዴራል ተቋማት ላይ ስራ ለመቀጠር ምን ለማለት ልዩ ጥቅም አግኝተናል ፌዴራል ተቋሙ ምንም እንኳን የአገር እንትም ቢሆንም ማለት ነው እና ልዩ ጥቅም ተገኝቶበታል አማርኛ የቻለ ብዙ አድቫንቴጅ አለው አማርኛ የቻለ ብዙ መጽሐፍት ማንበብ ይችላል በሌሎች ቋንቋዎች እንዳይዘጋጅ ስለታገደ ለረጅም ጊዜ ማለት ነው በአጼዎቹ ሴራ ብዙ ድራማ ምን ምን ብንል እንኳን የጥበብ ስራዎችን ቲያትር ምን ብንል እነዚህ በሙሉ አማርኛ የሚናገር ሰው ያገኛቸው አድቫንቴጆች ናቸው ሌሎች ቋንቋዎች አንድ ወላይተኛ የሚናገር ሰው እነዚህ ነገሮች እንደ ልቡ ማግኘት አይችልም በሱ ቋንቋ የተዘጋጁ እኩል እድል አላገኘም ማለት ነው ዱሮ በነበረው ሂደት ደግሞ አሁን ባለፉት 30 ዓመታት ቢቀየርም የእውቀት ምርቱ ራሱ በአንድ ቋንቋ ብቻ ስለሆነ ሌሎች ቋንቋዎች ለምሳሌ እድል አላገኙም አሁን ያ አማርኛ ተናጋሪዎች ያገኘ ነው እኔም አማርኛ ተናጋሪ ነ በነገራችን ላይ ከአማርኛ ውጭ የኢትዮጵያ ቋንቋ አልችልም እዚህ እኔም ጭምር የዛ ፕሪቪሌጅ ተካፋይ ነኝ የዛ ልዩ ጥቅም ተካፋይ ነኝ ከአማርኛ ተናጋሪነት የሚመነጩትን ጥቅሞች ሌሎች ኢትዮጵያውያን ያላገኟቸውን ካገኙ ሰዎች ውስጥ አንዱ ነኝ ያ ፕሪቪሌጅ ነው ልዩ ማዕረግ ልዩ ጥቅም ነው የእኩልነት ጥያቄ ሲመጣ የልዩ ማዕረግን ቻሌንጅ አድርጎ ነው የሚመጣው ለምሳሌ የቋንቋ እኩልነት ተብሎ ከመጣ የእኛም ቋንቋ የስራ ቋንቋ ሊሆን ይገባል የኛም ቋንቋ ቢሮክራሲ ውስጥ ሊገባ ይገባል በፌዴራል ተቋማት ውስጥ የሚል ጥያቄ ነው የሚመጣበት ያ ደግሞ ስታትስ ኮን በጠብጠዋል አሁን ያለውን አደረጃጀት የኔን ጥቅም ያሳዳኛል የሚል ስጋት ይፈጠርብኛል ማለት ነው ለምሳሌ ኋላ ቀሪ አስተሳሰብ ያለኝ ሰው ከሆንኩኝ ወይ ደግሞ ሃይማኖት ለምሳሌ ኢትዮጵያ ላይ ለረጅም ጊዜ ፕሪቪሌጅ ከኖረባቸው ልዩ ጥቅም ከነበረባቸው ነገሮች አንዱ ሃይማኖት ነው ለምሳሌ ሙስሊም ወጣቶች ከአሁን በፊት በነበረው ሂደት በቀላሉ ሄደው ማህበር መመስረት አይችሉም አይችሉም ለምን እንትን መሪ ድርጅት ስለሌላቸው መጅሊስ ስለሌላቸው ምንም እንትን ማድረግ አይችሉም መደራጀት አይችሉም ስለዚህ በተቻለ መጠን የሙስሊም ስም የሌላቸውን እንትኖች ጥቅም ስያሜ ያላቸውን ሙስሊሞች ሊስት አድርገን ይሰጥ ነበር አሁን የኔ ስም ተፈላጊ ነበር ይሳቅሸቱ ሲባል ኖርማሊ ሰዎች የሙስሊም ስም አደለም ብለው ስለሚያስቡ እንዲህ ማህበራት ለማቋቋም ሲፈለግ የኔ አይነት ስሞች ይፈለጋሉ እንዲህ አይነት ስያሜ ያላቸው የሙስሊሞች ስም አባል ተደርጎ ይወሰድና ፍትህ ሚኒስቴር ተወስዶ ይኬዳል ፍትህ ሚኒስቴር ሲያየው የሙስሊም ስም ስለማያይ አይጠራጠርም በቃ ፍቃድ በቀላሉ የሚሰጥባቸው እንትኖች አሉ አሁን ይሄ ነው? ሌሎች ሃይማኖት ተከታዮች በተለይ ደግሞ የክርስትና እምነት ተከታዮች ያገኙት ልዩ እንትን ነው መስጊድ ከመስራት ጋር ለምሳሌ አዲስ አበባ ላይ ምን ያክል በጣም አስቸጋሪ ነው መስጊድ መስራት ለምሳሌ አንድ ሌላ ሰው በዚህ ውስጥ ለምሳሌ የኦርቶዶክስ እምነት ተከታይ በዚህ ችግር ውስጥ ማለፍ አይጠበቅበትም ለምሳሌ ያ ፕሪቪሌጅ ነው እንዲህ አይነት ማህበረ ፖለቲካዊ ፕሪቪሌጆች ልዩ ጥቅሞች አሉ በብዙ ነገር በነገራችን ላይ በቋንቋ ለምሳሌ ራሴን ማካትቼ ይጠቅሻለሁ ሃይማኖት ውስጥ አልካተት ምክንያቱም እንደ ሙስሊም እንደውም ብዙ ያጠኋቸው ነገሮች ነው የሚኖሩት ሌሎችም እንደዚህ ትን ለምሳሌ በማንነት በምን በአማርኛ ማህበረ ፖለቲካ ስላደኩኝ ለምሳሌ የባህል ንቀትን አላውቀውም ለምሳሌ ያንን ፕሪቪሌጅ አግኝቻለሁኝ በባህሌ ያለመናቅ ለምሳሌ ያንን ፓርት አፕሪት ማን ነው የኖር የኖርኮት ፕሪቪሌጅ ሊሆን ይችላል ሁላችን እንደዚህ በወንድነት ለምሳሌ ፕሪቪሌጅ ሊኖረኝ ይችላል ሌሎች ሴቶች የማያገኟቸው ብዙ መብቶች ለወንዶች የተሰጡ አሉ በጣም ትክክል ያልሆኑ ማለት ነው የፆታ ፕሪቪሌጅ ለምሳሌ አለ ስለዚህ የእኩልነት ጥያቄ ሲመጣ የሚመጣው ፕሪቪሌጆችን ቻሌንጅ አድርጎ ስለሆነ ሁልጊዜም በቃ ያ ጥቅሜ ይነካል የሚሉ የማህበረሰብ ክፍሎች የሴቶች መብት ይከበር ሲባል ወንዶች መቆርቆር እንትን ማለት መደናገጥ ይጀምራሉ ጥቅሜ ይነካብኛል ለሚል ስጋት ስለሚኖራቸው በመብት ጥያቄዎች አቢዩዝ መደረግ አለመደረግ ያ ሌላ ጉዳይ ነው ራሱን የቻለ እንትን ነው ግን ምንጊዜም ፕሪቪሌጆች እንትን ሲደረጉ ቻሌንጅ ሲደረጉ ሰዎች ስጋት ውስጥ ይገቡና በጥላቻ በምን የመፈረጅ ሂደቶች ይኖራሉ ማለት ነው ያ ልናሻሽላቸው ከሚገቡ እንትኖች ነው